ማለት ምሰራው ፈንድቃ ምሰራው ከሳምንት እስከ ሳምንት ነው ቤቱ እስከ ሳምንት እስከ ሳምንት ክፍት ነው። አሁን ስካውን የሰው ዘፈን ያጠናው ምናምን ምሰራው እንደዚህ መድረክ ላይ ምናምን ግን በቃ የራሴን የሆነ በቃ ደስ የሚል ነገር ክሬት አድርጌ እና ምናልባት አንቺ አይዲያም ታግዥኛለሽ እና የሆነች ሳምፕል አንድ ላንብብልሽ። እንቡጤ እደጊ ትናንትን ተይና የሔዋን ፈተና በእኔ አብቅቷልና ውቤ ያልነግርሽም አልፏል ትናንትና ስንቷ እንቡጥ ኮረዳ በጓዳ ታፍና እንቡጤን እደጊ ትናንትን ተይና ትንሽ ማስታውሰው በ9 ዓመት ስደረባል እውነት ይደር ጊዜ ግን ቃና ትንሽ ትመስለኛል ተስማማን ትልቅ ስለሆነ እኔ ልጅ ነው ልጅ ስለሆን በቃ እንዲያል እኔ አውቀቷልና ይሁን አይቆጨኝ ምን አልፋል ትናንትና ስንታም ቡት ኮረዳን በጓዳ ታፍና በገና በራስነት የኔ ተዳርኩ በክርስትና ተዳርኩ 12 ዓመት ሲሆን ቀጥ ይተባልኩ እናቶቼ በህይወታችሁ ምን ተማራችሁ ምን ስልም እንዳገኛችሁ እህቶቼ እስቲ